ሞአኛ ሆቴል ሻሸመኔ ላይ ባለ 3 ኮከብ ሆቴል ነው። ሞአኛው ምኑ ምኑ ያለው ኦልሞስት ሙሉ በሙሉ በሚባል ሁኔታ እሱ በቃ ወድሟል። ዝዋይ ሪዞርት ደግሞ በከፊል እንደ ቢልዲንግ ካወራው እንደው ዝም ብሎ ቀፎ ቆሟል። አብዛኛው ግን ቢልዲንጉ መስተዋቶቹ ምናምኖቹ ረክፈዋል። ስፓው ተቃጥሏል፣ ፊትነስ ሴንተሩ ተቃጥሏል፣ ስቶሩ ተቃጥሏል፣ ላውንደሪዎቹ ምናምኖቹ ተቃጥሏል፣ ኪችኑ ምናምኑ ተቃጥሏል። እና ሪሴፕሽኑ ጀምሮት እንግዲህ ተወሰነ ተርፏል። ከዛ ውስጥ እንግዲህ ምንድነው እቃዎቹ በሙሉ በአብዛኛው በሚባል ሁኔታ ተሰርቀው ተወስደዋል፣ ተዘርፈዋል። እና ኦልቱጌደር በዚህ በሁለቱ ሆቴሎች አሁን ኤግዛክት ፊገሩ እስከ 290 ሚሊዮን ይደርሳል። የሻሸመኔን ሆቴል ምንሰራው ከሆነ እንደገና ቢልዲንጉን ከመሬት ጀምረን ቆፍረን ነው ምንሰራው። የዝዋይን እንኳን ማደስ ይቻላል። አንድ አመት ውስጥ ወደ ስራ መመለስ ይቻላል ብዬ ነው ማስበው የዝዋዩ ሆቴል። እንደ ግል አሁን የነገርኩን ብር እኔ አጥቼዋለሁ ወይንም ደግሞ ይሄ ውድመት ደርሷል። እንደ ህብረተሰብ ደግሞ እንደ ህዝብ እዛ ሆቴል ላይ ወደ 400 የሚጠጋ ሰራተኛ ኒሊ 400 የሚጠጋ ሰራተኛ በሁለቱ ሆቴልና ሪዞርት ላይ ይሰሩ ነበር። እነሱ ከስራ ውጪ ሆነዋል። ሌላ ሆቴል እንኳን ሄደው እንዳይቀጠሩ በአካባቢው ያሉት ሆቴሎች በሙሉ ወድመዋል። ሌላው ሀገር ከዚህ የምታገኘው ታክሱን ምኑን ታጠዋለች። ሌላው የሚቀጥለው ኢንቨስተር የተቃጠለች ከተማ እያየ ምን አይነት ሞራል ኖሮት ኢንቨስት ያደርጋል? ኢንሹራንስ ይከፍለኛል ብዬ አላስብም። አሁንም መንግስት ይሄንን ኃላፊነት ወስዶ መከፈል ያለበትን መከፈል አለበት። ይሄንን ስልክ ለእኔ ብቻ አይደለም ለሌላውም ኢትዮጵያ ብዙ የወደመበት አለ። እንደውም እኔማ ወደ ሌላ ድርጅቶች ላይ እነሱ ላይ በማገኘው ተዳደር ይሆናል። ሌላው እኮ አንድ ድርጅት ነበረችው እሷ ወደመችበት በአንድ ቀን ከእንትን ወደ ድህነት ነው የገባው። የአንዳንዶቹን ስትሰማ ትንሽ ሰቅጣጭ ነው። በቢጃማ ከቤታቸው ለሊት ነበር ቃጠሎ የተመተው። በቢጃማ እና በነጠላ ጫማ ወጥተው አንድ ልብስ እንኳን ይዘው ሳይወጡ በየሰው ቤት ነው የተቀመጡት። ባለመኪናዎች፣ ብዙ ሀብት ንብረት ያላቸው በሚሊየን የሚያንቀሳቅሱ ሰዎች በአንድ ቀን ድሃ ስታረጋቸው መቼስ ሰው ልጅ ቢፈቅድ ፈጣሪ ይህንን ይፈቅደዋል ብዬ አላስብም። ብዙ ሰራተኞች ከስራ ውጭ ሆነዋል። መንግስት ቶሎ መልስ እንዲሰጥ እኛም እንፈልጋለን፣ እየተነጋገርን ነው። ቶሎ መልስ ስጡ። ቶሎ መልስ መንግስት ከሰጠ ወደ ስራ ተገብቶ ታድሶ ሰራተኞቹን መልሳቸዋለን። ብዙ ሰዎች አልቅሰዋል። እኔ እንኳን 10 ዓመት ያልፈጀ ስራ ነው የፈጀብኝ። 48 ዓመትና 50 ዓመት የፈጀ ስራ የሰሩ ሰዎች እንባቸውን ለቅሷቸውን ፍትህ ጀስትስ ይፈልጋሉ። የግለሰብ ፕሮፐርቲ አጥፍተህ ሌላ ግለሰብ መጥቶ ስራ ይሰራል ብለህ እንዴት ታስባለህ? ከባድ ነው። እንደኔ ኦፍኮርስ ሞራል ይሸዋል። ሀገሬ ነች፣ ኢትዮጵያ ነች፣ የትም አልሄድም፣ እዚሁ ነው። ሞትም ቢመጣ እዚሁ ነው የምትጋፈጠው። ግን አንዳንድ ጊዜ እዚህ ሰው ነኝና ይሄንን እንደዚህ ድርጊት የፈጸሙ ሰዎች ወደ ፍትህና ወደ ህግ መምጣት አለባቸው። እኔ ጠዋት ማታ የምፋግተው ወደ 3000 ሰራተኛ ደረሱ። እንደው በቃ እንደምንም ብዬ በዚህ በሚቀጥሉት 5 ዓመታት ውስጥ እንደው 5-6000 ለመድረስ ነው እያልኩ ነው እኮ የምፍጨረጨረው። ቀነሱብኝ፣ ተቀነሰ።